ሰበር ዜና የብርሃኑ ጁላ አራዊት ሰራዊትና የአማራ ክልል ሚሊሻ በሰሜን ሸዋ ምንጃር ዮሐንስ አካባቢ እርስ በርስ ይጫረሳሉ። የሰቡ መነሻ ፋኖን በፈለግነው ልክ አልተዋጋችሁም፣ ስለዚህ ትጥቃችሁን አምጡ የሚል ጥያቄ በመነሳቱ እንደሆነ ታውቋል። በዚህ እርስ በርስ የተኩስ ልውውጥ ከሁለቱም ወገን ሰብአዊ ጉዳት መድረሱ ታውቋል። የህብረተሰቡ ሰብልና ከብት ብዙ ጉዳት መድረሱ ታውቋል። ሁኔታው የአማራ ልዩ ኃይል የፈረሰበትን ወቅት ያስታውሳል ሲሉ የአይን እማኞች ገልጸዋል። ሚሊሻዎችም ገለን እንሞታለን እንጂ መሳሪያ አንሰጥም በማለት እየተታኮሱ ወደ ጫካ መግባታቸው ታውቋል። አገዛዙ መሽቶበታል። ወልቃይት ጠገዴ ሰቲት ሁመራ ዞን እርጎዬ ከተማ ከሶሮቃ ወደ አብራጅራ የሚወስደው መንገድ ላይ ልዩ ስሙ አምስት ቁጥር የተባለ ቦታ ላይ በሻለቃ አበባው አማረ የሚመራው ተከዜ ክፍለ ጦር በነጻነት ብርጌድ በወሰደው ልዩ የደፈጣ ውጊያ ራሱን ጥምር ጦር ብሎ የሚጠራው የአገዛዙ አራዊት ሰራዊት ተደምሷል። በቁስና በአካል ከፍተኛ ኪሳራ ደርሶበታል። በተመሳሳይ በዚህ ዕለት ጎቤ ከተማን ለመያዝ የመጣው የአገዛዙ ጥምር ጦር በተከዜ ክቶር ስር የሚገኘው ጎይቱ ምስቀይ ብርጌድ እና ብሶተኛው አበበካቺ ብርጌድ በህብረት በሰሩት ኦፕሬሽን ወርቃማ ድል ተገኝቷል። የአገዛዙ ወንበር አርዛሚ ቡድን ሽንፈትን ቀምሶ ለመመለስ ተገድዷል። ሰሜን ጎንደር ላይ ራስ ደጀን ክፍለ ጦር ለአገዛዙ የእግር እሳት ሆኗል። የአገዛዙ ወንበር ጠባቂ ወታደር ከገደብይ ከተማ ተነስቶ ቅኝት በሚያደርግበት ጊዜ ከወክም ከተማ አለፍ ብላ ከምትገኘው ፍኖተ ሰላም መዳረሻ ላይ ደፈጣ የጣለው የቢት ወደድ አዳነ መኮንን አባደፋር ብርጌድ ትልቅ ድልን ተቀዳጅቷል። ድላችን በተባበረ አማራዊ ክንዳችን። የአማራ ፋኖ በጎንደር ዋና ሰብሳቢ አርበኛ ባየ ቀናው ወሎ ቤት አምሃራ። የአማራ ፋኖ በወሎ በቀጠለው የህልገና ተጋድሎ የአማራ ፋኖ በወሎ ወልዲያ ከተማ ላይ ታላቅ ጀብዱ ፈጽሞ አደረ። በፋኖ አርበኛ ጌታውን ሲሳይ የሚመራው ጀነራል አሳምነው ስጌ ክፍለ ጦር የሰሜን ወሎ ዞን መቀመጫ የሆነችውን ወልዲያ ከተማ ከበባ ውስጥ አስገብቶ ያለ መሆኑ የሚታወቅ ሲሆን ጥቅምት 14 2017 ሐሙስ ለአርብ አጥቢያ አዳሩን ትላልቅ ጀብዶችን ፈጽሞ አድረዋል። መሃል ወልዲያ ከተማ ፒያሳ ላል ሆቴልና ሌሎች ትላልቅ ሆቴሎች ለስብሰባ መጥተው የከተሙ የአብይ አህመድ ዙፋን ጠባቂ ጥምር ሰራዊት አመራሮችና የፖለቲካ አመራሮች ላይ ያነጣጠረ ጥቃት ተፈጽሞ አድሯል። ጥቃቱ አመራሮች ባረፉበት ሆቴል በመስኮት ጭምር ቦምብ እየተጣለ ያደረ ሲሆን በርካታ ሙትና ቁስለኛ እንዳለም የከተማው ነዋሪ የአይን እማኞች ተናግሯል። በተጋድለው ምሽት ወልዲያ ከተማ ይንቀሳቀስ የነበረው የጠላት አራዊት ሰራዊት ባላሰበበት በጀግኖቹ የዋርካው ምሬ ወዳጆ ልጆች የተረፈረፈ ሲሆን አንድ የአመራር ፓትሮል ከሰባት ጠላት ጋር ሙሉ ለሙሉ ተደምሰዋል ወድመዋል። በተጨማሪም ማር ማቀነባበሪያ ከፍ ብሎ ያለ ምሽግ ላይ በርካታ አድማ በተናሙትና ቁስለኛ ሆነዋል። በትናትናው ዕለት በሌሎች ተጋድሎችም ያሳምነው ክፍለ ጦር ቃኝ አላጁሃ ወንዝ ላይ ጠላት ብዙ ሙትና ቁስለኛ የሆነበትን ጥቃት ፈጽማ ጆላለች ሲል ያሳምነው ክፍለ ጦር ህዝብ ግንኙነት ኃላፊ ፋኖ ንጉስ አበራ አስታውቋል። ጠላት ራያቆቦ ዞብልና ራማ አጠቃላይ ምስራቁን ክፍል ለከበባ በመካናይዝድና በአየር ኃይል የታገዘ ከባድ ጎጊያ ከፍቶ የነበረ መሆኑ የሚታወቅ ሲሆን በፋኖ አርበኛ ዋሴ ከበደ የሚመራው ዞብል አምባ ክፍለ ጦር አንደኛና ሶስተኛ ራያ ሻለቆች፣ በፋኖ ካሳ አበበ የሚመራው ሆጃኑ ክፍለ ጦር ሶስተኛ ንጉስ ቸኮለ ሻለቃ፣ በፋኖ መሐመድ ሞላ የሚመራው ዲቢና ወርቄ ባለሽርቱ ብርጌድ እንዲሁም በፋኖ ኮማንዶ ጌታቸው ሲሳይ የሚመራው ልዩ ዘመቻ ድንጋይ ቀበሌና ራማ ገብርኤል ላይ በርካታ የጠላት ኃይል ረፍርፎ ሙትና ቁስለኛ አድርገው አንድ ቲም ምርኮኞችን ይዘው ከበባጁን ሰብረችታል። ሐውጃኑ ክፍለ ጦር ራያ ቆቦ ጮቢ በር ጥቁር አስፓልቱን በመቆጣጠር የጠላት ኃይል የሰው ኃይልና የሎጂስቲክ እንቅስቃሴ እንዳይኖረው አድርገጁታል። መዳረሻው ድልና ማሸነፍ የሆነው የህልገና ተጋድሎ ይቀጥላል። ድል ለፋኖ፣ ድል ለአማራ ህዝብ። የአማራ ፋኖ በወሎ ጥቅምት 15 2017 አበበ ፈንታው። ዘመነ ካሴ በአማራ ህዝብ ልብ ውስጥ የታተመ መሪ። አማራ ከዚህ ሁሉ መከራና ስቃይ የሚያላቅቀውን እውነተኛ መሪውን ወልዷል። ለምርጫ ተብሎ የሚባክን ጊዜም ጉልበትም የለንም። ፈጣሪ ስቃይ እና መከራችንን አይቶ ራሱ የምንወደው መሪ ሰጥቶናል። ምርጫ ከፈጣሪ ነው። በሁሉም አማራ ልብ ውስጥ የታተመ እውነተኛ መሪ አግኝተናል። ከዚህ በኋላ ይህንን መሪያችንን ሁሉም አማራ እንዳይናችን ብሌን መጠበቅ ይገባናል። ሰይጣንም ይህንን ሲሰማ ከመደንገቱ የተነሳ በየጫካው ስር እየዞረ እኔ ነኝ መሪያችሁ ይላል። ያስችኋል፣ ያስለፈልፈዋል፣ ግን ወፍ የለም። በህዝብ ልብ የተጻፈውን መሪ ንቅንቅ ማድረግ አይቻልም። በዚህ መሪ የብዙዎች ልብ አንድ ሆኗል። አሁን ትግላችን የሰይጣንን ዓላማ አንግበው የሚሰሩ ደም የለመዱት የባንዳ እንቁላል ቀቃይ ጋር ነው። ከህዝብ ጋር ያልሆነ ትግል የትም አያደርስም። ያለ ህዝብ ድጋፍ የሚደረግ ትግል የፈለግከውን ያህል በሚሊዮን ዶላር ብትንበሸበሽ የሚጠብቅህ ውርደት ብቻ ነው። አሁን የአማራ ህዝብ ገብቶት የሚደግፍ እንጂ ማንም በፈለገው መንገድ አይነዳውም። ስለ ጎጠኝነት ብታወራ ተዋርዳለህ እንጂ አተፈ ውስጥ ስለ ጎጠኝነት የሚያወራ ቀንደኛው ጠላታችን እንጂ የፖለቲካ መሪያችን ሊሆን አይችልም።
በግድኔ ካልመራው ቾሬ ልበት ነው አይነት የዶሮች እንክላት ያላችሁ ግለሰቦች በቅርብ ቀን ተዋርዳችሁ ከአማራ ህዝብ ትከሻ ላይ ተወሰዳላችሁ። ከዚህ በኋላ የምንፈልገው አንድነት ብቻ ነው። ጠላት ተሸንፏል። ጠላት ያለው አንድነትን የማይፈልጉ ኃይሎች ውስጥ ብቻ ነው። አንድ ስንሆን ጠላት ብን ብሎ ይጠፋል። ሳይገባህ አታገል። ለማንኛውም አንድነታችን ያለው መሪያችን ላይ ነው። እሱም የሚኒሊክ ልጅ የመይሳው ካሳ የበላይ ዘለቀ ትንፋሽ አርበኛ ዘመነ ካሴ ነው። በከንቱ አድከም አርበኛው በህዝብ ልብ ታትሟል። በገንዘብ የማይተመን ሞት የማይፈራ ድምፁ ጠላትን የሚያብረከር ከደፋር ፖለቲካን ተንትኖ የተረዳ የሚናገረውን የሚያውቅ የሚኖር ነው እስኳድ። ለዚህ ነው ዘመነ ላይ ሲጮህ የሚውለው። አሁን ሚኒሻ ብቻ ሳይሆን ወደ ፋኖ መምጣት ያለበት፣ ምንም ፖለቲካ በማያውቁ መሀይም የሚመሩ ፋኖዎችም ጥሪ መደረግ አለበት። ራሳቸው መወሰን ይችላሉ። ፋኖ ስንሆን ያለማንም አስገዳጅ እንደገባን ሁሉ አሁንም ያለማንም አስገዳጅ ከተሳሳተ አካሄድ ወጥተን እውነተኛ የህዝብ ድጋፍ ያለውን የፋኖ አደረጃጀት እንከተል። ጥይት ድሮን ሳትፈራ ሞትን ንቀህ እንዴት ሀሳብ ትፈራለህ? በልሳታምነታ ወደ መሪያችን መጥተን ጠላትን ድል እናድርግ። ልጓም የለሹ የብልጽግና ቡድን በሁለት ቤቶች ላይ እና በአንድ የፋኖ አመራር መኖሪያ ቤት ላይ የዘፈቀደ የድሮን ጥቃት ፈጸመ። ጥቅምት 13 2017 ዓ.ም ሸዋ፣ አማራ፣ ኢትዮጵያ። የአማራን ህዝብ ለአንዴና ለመጨረሻ ጊዜ አጠፋለሁ በሚል ድንፋታ ወደ አማራ ክልል ዘው ብሎ የገባው የብልጽግናው ወንበር አስጠባቂ አራዊት ሰራዊት በየብስ ያሰለፈው ዙፋን አስጠባቂ ኃይሉ በጀግናው የአማራ ህዝብ ተደቁሶ በማለቁ በዓለም አቀፍ ለጋሽ ተቋማት በተገኘ እርዳታና ብድር ተጠቅሞ ሰው አልባ ድሮኖችን በመጠቀም የአማራን ህዝብ ምጭፍ ላይ ይገኛል። በትናንትናው አመሻሽም በቀድሞ አጠራሩ ሸዋ ጠቅላይ ግዛት ተጉለትና በልጋ አውራጃ ጅሁር ታዳጊ ከተማ በሚገኘው ጅሁር አጠ ሁለተኛ ደረጃት ቤትና ከትቤቱ አጠገብ በሚገኝ የግለሰብ ቤት ላይ እና በትቤቱ በር ላይ በሚያልፍ የእግረኛ መንገድ ላይ በተወሰደ የዘፈቀደ የድሮን ጥቃት በርካታ ሰላማዊ ዜጎች የሞትና የአካል ጉዳት ደርሶባቸዋል። ይህ በእንዲህ እንዳለ በተመሳሳይ ቀንና ሰዓት በቀድሞ አጠራሩ ሸዋ ጠቅላይ ግዛት ተጉለትና በልጋ አውራጃ ከደብረ ብርሃን በአራት ኪሎ ሜትር ርቀት ላይ በምትገኘው ዘንዶጉር ቀበሌ ዘንዶጉር አጣ አንደኛ ደረጃት ቤት ላይ እና ከትቤቱ ጋር ተያይዞ በሚገኘው ከፋኖ አዝማድ ከበደግ የአማራ ፋኖ ሸዋ እዝ ማደረጃጀት ዘርፍ መምሪያ ኃላፊ መኖሪያ ቤት ላይ የድሮን ጥቃት በመፈጸም መኖሪያ ቤቱ ሙሉ ለሙሉ እንዲወድም ተደርጓል። ይህ የፋኖ አመራር መኖሪያ ቤት ባለፈው ሚያዝያ 1 2016 ዓ.ም በአገዛዙ አራዊት ሰራዊት በከፊል የተቃጠለ ሲሆን በዛሬው የድሮን ጥቃት ሙሉ ለሙሉ እንዲወድም ተደርጓል። ድላችን በክንዳችን። የአማራ ፋኖ ሸዋ እዝ የህዝብ ግንኙነት ክፍል